ታላቁ ሩጫ በኢትዮጵያ ሲካሄድ ማህበራዊ ኃላፊነትን በመወጣት ሊሆን እንደሚገባ የሴቶች ህጻናትና ወጣቶች ሚኒስቴር አስታወቀ። ህዳር 5 2014 ዓ.ም ተመረተ የሚካሄደው ቶታል ኢነርጂስ ታላቁ ሩጫ በኢትዮጵያ የአካባቢ ብክለትን መቀነስ ላይ ማተኮሩ ተነግሯል። መዲናው ሰይድ ተጨማሪ ዘገባ አላት። ላለፉት 16 ዓመታት ሲካሄድ የቆየው ታላቁ ሩጫ በኢትዮጵያ በርካታ መልክቶችን ያዘና በመርሃ ግብሩ ጥቂት በማይባል መልኩ ማህበራዊ ድጋፎችን ማድረጉ ተነግሯል። ህዳር 5 2014 ዓ.ም ተመረተ የሚካሄደው ቶታል ኢነርጂስ ታላቁ ሩጫ መጸዳዳት በሽንት ቤት የሚል መልክት ያዘ ነው። መልክቱ ከብክለት ነጻ የሆነ አካባቢ ለመፍጠርና አካባቢ ለህፃናት ተስማሚ ለማድረግ የሚያግዝ እንደሆነ ተነግሯል። የታላቁ ሩጫ በኢትዮጵያ ዝግጅቱን አስመልክቶ በተዘጋጀ ጋዜጣዊ መግለጫ ላይ የተገኙት በሴቶች ህጻናትና ወጣቶች ሚኒስቴር የህጻናት ጥበቃ ተወካይ ዳይሬክተር በለጠ ዳኜ ታላቁ ሩጫ ሌሎችን ማገዝ ላይ ያተኮረ መሆኑን ገልጸው ከዚህ ቀደም በተካሄዱ ሩጫዎች ላይ ድጋፎች መደረጋቸውን አንስተዋል። ታላቁ ሩጫ በኢትዮጵያ በየዓመቱ የተለያዩ ማህበራዊ መልክቶችን ከማንሳትም በተጨማሪ ሌሎችን ለመርዳት ሮጣሉ በሚል መርህ በየዓመቱ ከሩጫው ጋር በተያያዙ በሚሰባሰቡ ድጋፍ የበጎ አድራጎት ስራ የበኩሉን አስተዋጽኦ እያደረገ ይገኛል። ላለፉት 16 ዓመታት ከ19 ሚሊዮን ብር በላይ ሰብስቦ የተለያዩ ድርጅቶችን ከ32 በላይ ድርጅቶችን የደገፈ ነው። ህዳር 5 2014 ላይ በሚካሄደው ሩጫ ተሳታፊ የሆኑ ዜጎች ድጋፍ ለሚያስፈልጋቸው ህጻናት፣ ሴቶችና አረጋውያን ድጋፍ በማሰባሰብ ሊሆን ይገባል ብሏል። እንቅስቃሴዎች እየተደረጉ ይገኛሉ። በመሆኑም የታላቁ ሩጫ ተሳታፊዎች ሩጫውን ሲወዳደሩ እርዳታ ለሚያሻቸው ህጻናት፣ ሴቶችና አረጋውያን ለመደገፍ መሆኑን በመገንዘብ እነዚህ ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች በማገዝ የዜግነት ኃላፊነታችን እንድንወጣ እያልኩኝ በተለይ በዚህ ወቅት ወላጆቻቸውን ላጡና ለችግር ለተጋለጡ ህጻናት በዘላቂነት በመደገፍ ረገድ ሁሉም የህብረተሰብ ክፍል ሰብአዊና ወገናዊ ፍቅሩን በተግባር እንዲያሳይና ማህበራዊ ኃላፊነቱን በሚገባ እንዲወጣ፣ በተጨማሪም ህጻናት በአካልና በአእምሮ ታንጸው እንዲያድጉ ብቁ የነገ ሀገር ተረካቢ እንዲሆኑ ሁሉም ባለድርሻ አካላት ለህጻናት የሚሆኑ የስፖርት ማዘውተሪያ ስፍራዎች እንዲያስፋፉና እንዲያጠናክሩ በሚኒስቴር መስሪያ ቤቱ ስም ጥሪን እያቀረቡ የታላቁ ሩጫ በኢትዮጵያ የኦፕሬሽን ኃላፊ ዳግም ተሾመ በዘንድሮ የሩጫ መርሃ ግብር የወጣቶች አትሌቲክስ ፕሮጀክትና ግሬስ ለልጆችና ቤተሰቦቻቸው ማዕከል ድጋፍ ለማድረግ መታቀዱን ገልጿል። የጋራ መጸዳጃ ቤቶችን ንጽህና በመጠበቅ ከራስ አልፎ የአካባቢ ንጽህና መጠበቅ እንደሚያስፈልግም በመግለጫው ተመላክቷል። በተቻለን አቅም ውድድራችን ወደ አረንጓዴ ውድድርነት ወይም ደግሞ ኢንቫይሮንመንታችንን በማይበክል መልኩ ለማድረግ እየጣርን ነው። ወረቀት የምንጠቀመውን ወረቀት መቀነስ ነው። የፕላስቲክ አጠቃቀማችን ላይ እየቀነስን ነው። የካርቦን ኤሚሽንን ለመቀነስ ጥረት እናደርጋለን። ያን እናደርገው ከተሳታፊዎቻችን ጋር በመተባበር ለተሳታፊዎቻችን የተለያዩ መልእክቶችን እናስተላልፋል። ቆሻሻን በአግባቡ መጣል አንዱ ቅድም ቤቲም በቀል አርጋ ስትነግረን የነበረው መጸዳዳት በሽንት ቤት የሚለውን ሜሴጅ በማስተላለፍ ሰዎች ቆሻሻውን በአግባቡ ዲስፖዝ እንዲያደርጉ እንመክራለን። ሰብአዊ ድጋፍ ለሚያስፈልጋቸው ህጻናት ከመንግስት ድጋፍ ጎን ለጎን ፈቃደኛ ተቋማት የሚያደርጉት አስተዋጽኦ ቀጣይነት ሊኖረው እንደሚገባ ተጠቁሟል። እንዲሁም በሀገሪቱ ለህጻናት የሚሆኑ የስፖርት ማዘውተሪያ ስፍራዎችን በማስፋፋት ህጻናትን ብቁ ማድረግ እንደሚገባ ተገልጿል።